ለመማር ከመጡ ወደ ሃዝሚ ስቱዲዮ ገብተው ቀወጥ ቀወጥ ያርጉት ሰላም እንደናችሁ ባላችሁ በሰላማችሁ ይብዛልኝ በዚህ ቪዲዮ ዘና ፈታ እንላለን ከእናንተ የሚጠበቀው ላይክ እና ሰብስክራይብ እሺ ተመልካቾቼ በመጀመሪያው ቪዲዮ እንግዲህ ሮሲ የምትባለው ቲክቶከር በሃቢቢ በሚለው በካኪ ዘፈን መጣለች እስቲ በቀጣይ ደግሞ ተመልካቾቼ አብነር ከሚል ቲክቶክ ነው የተገኘው ይሄ ቲክቶክ እና ሱስ አለብህ የለብህም በሚል ክረከር ተጠምዷል ይሄ ቲክቶከር እስቲ ዳስ ብሎኛ መንጣት ሱስ አለባ ዝምብዬ ሳይ ሱስ አለብህ ዋ ዋታ ጓን ማን ሱስ የኔ ፍቅር ነው ሱስ እሺ ራስን አስተውቅ አስተውቅ ያ ማን አሌክስ ባላሎ ማን ስቲ በደንብ አብራ እንትን ይያልካ አብራ አላልኝ ከዚህ በፊት ምን አይነት ድርጅት ውስጥ ሰርታል አልሰራውም ዩ ኖ የሆኑ ታይሞች ላይ አልሰራውም ኦኬ 10 አመት ስራል እንዳለ ማን አልሰራውም አልኩሽ እኮ ዋናው ላብ ማን አሁን እቺ ነገር አሁን ካምፋየር ላይ ምናምን ነገር ሆነ ብንጫወት እሺ እዚህ ድርጅት ዘመድ አለ እንዴ? አንተ ስም ፈቃዱ አይደለም እንዴ? ቆይ መደውለው ራስ ቤቲ ናታ ዘመዴ ና ቤቲ አሁን በቀጣይ ደግሞ ስለ ፎቶ አሚ መትነ ነገር አለ? ምን ያህል ፎቶዎች አሉሽ? አሁን ራሴ ስልኬ ፉል ነው 17000 የፎቶ ሱሰኛ ነሽ? አይ አይደለም በቀጣይ ደግሞ ማይ ማም ድንግል ሶሪ ድግስ ለነሄድ ስንል የሚል በባምቢ የቀረበ ነው ተመልካቾቼ እስቲ ከመጣታችን በፊት የተባባልነው በሙሉ ለመጨረሻ ጊዜ አስተውሽ መንገድ ላይ ምንም ነገር ግጅልኝ ማለት አይቻል ድግስ ቤት ከሄድን በኋላ አዘይድን ደግሞ ካንድ ቁርጥ በላይ ማንሳት አይቻል የቤታችንን ገበና ማውጣት አይበለውና ባታረጊ ሲሄነን ምንድነው የሚጠብቀሽ ጋሻቄ መጣው በዛ ለንጋቾ ይበጋለንጋቾ ገርፈውኝ ከዛ በርበሬ አጥረውኝ ከዛ በርበሬ አጥረው ሲጨርሱኝ በሰማ መጥቶኝ ይሄዳል ካንደኛው ጀመረሽ ያጠፋሽው ለምን አትነግሪኝም እ መንገድ ላይ ሳምቡሳ ግሪሊን ብያለቀስኩ ድድድግስ ላይ ሶስት ቁርጥ እንጀራ አነሳው የሚጥሻልም ደግሞ በላ በቀጣይ ደግሞ ተመልካቾቼ በሶሻል ሚዲያ እንግዲህ ጊዜዋን በሚተሳልፍ ፍቅረኛው የደረሰበትን አንድ የሆነ ግፍ አለ እስቲ እንዮ አሪፍ ነው ማቴ መንገዴ እንግዲህ ዩቲዩብ እና የቲክቶክ ቪዲዮ ሚስቲን ያበላሻት በተወደደ ኑሮ ሊጡን እንግዲህ አሁን ያውን ለጠላ ነው የሚሆኑ ለጠላ ቂጣ ነው የሚሆኑ ስም በሏል ለማንኛውም ሲበስል አብረን እናያለን እበላል ከጣፈጠ እንዴት አልበላ ጠላ ቂጣ ይያልክ በዚህ ደስ ይላል ብላ እስቲ ያደረ ነው እስቲ እስቲ አንዴ በዚህኛው ጋር እንደዚህ ግልብት አርጊ አንዴ አሽለገል እሺ ነኝ አንቺ እንግዲህ እናቴ እኔ ገለብጣለሁ እንት ገለብጣ ቆረሰከው በቀጣይ ደግሞ ስለ ጦር ሜዳ ትዝታ ይሄ ቲክቶከር ሚለን ነገር አለ እስቲ ዘና በሉበት ተመልካቾቼ ከወደ ቪዲዮ ከሜዳችን በፊት ተመልካቾቼ ላይክ እና ሰብስክራይብ ያረጋችሁ እባካችሁ እና ወደ ቪዲዮ እንደው ጦር ሜዳ ትዝታይ እንደማያልቅ ታው
ታዲያስ ሄሊኮፕተሩ ጅራቱ በቀጣይ ደሞ ኮሜዲያ ማሜ በሰው ቻናል ስራ የተደረፈብኝ ምናምን ምናምን ይያለ ነው ተመልካቾቼ ያው እስቲ ወደ ቪዲዮ እናንተ በሰው ቻናል ምንድነው እናንተ ምን ትክክለኛ የኔ ቻናል ይሄ አይደለም ይሉ ኮሜዲያ ማሜ ኦፊሻል ሚላለ በእንግሊዘኛና በአማርኛ የሚያስገባ እሱ ነው ትክክለኛ ይሄ ቀይ ሁዳርጌ እንደዚህ የሚያደርገው ዩቲዩብም ቲክቶክም የኔ አይደለም እንዴ በስንቴም ይየልናገር በቃ የኔ አይደለም እናንተ የራሳችሁን ስራ ሰርታችሁ አሸጡም እንዴ ምንድነው የሰው እንት ለአርፋም ትይዙት እጭ ተከለኛው ፔጅ ኮሜዲያ ማሜ ኦፊሻል እሺ በዚህ በግራ በኩል ያለው ፒክቸር አለው የራሱ እንደዚህ አብይ ተነሳውበት ያኛው እንደዚህ አንገቴን ይደፋውበት በሁድ በቀይ ሁድ ነው ልዩነት አለው በጣም ሁለተኛ ምንድነው እኔ ሳምፕል ቆርጬ ነው ቲክቶክ ላይ ማወጣው ቲክቶክ ፊዮር እንደገና ዞራችሁ በጀርባ በመናም በመናም በቀራኔው ዞርባችሁ ከመትገቡ እዛው ላይ ሊንኩን ፕረስ አድርጉት የቲክቶክ ጫታ ከተመቻችሁ የዩቲዩብን ፕረስ አድርጉትና እዛው ግቡ እዛው መግባት ይቀላል በቀጣይ ደግሞ ዶሮ ስንገዛ ከባለሻጩ ጋር ምን አደርገውን ጨውት በትንሹ ዳጊ ወርተን ያሳየናል እስቲ ባለ ዶሮ እስቲ እሱን ስጠኝ ይሄው ይሄው ትልቁ ዶሮ ነው ስንት ነው 900 ብር ብቻ ነው እንዴ 900 ብር ማውድ ነው በልቀንስ አረ ጥሩ ዋጋ ነው የሰጠው በዛ ላይ ደግሞ አግሩ ሳባራ ነው እንዴ ብራዘር ምን ሆነ ነው ለሰርከስ ነው እንዴ ፈለከው አይውማ እንዴ ሙጣ ከዚ ሙጣ እድግት እጅግ ተወዳጇ ዳናይት መክብብ አሁን በዘፈን ሊፕሲንክ መታልናለች ፍስቲ ተመልካቾቼ የፈረስ ጭራዋ ግን በጣም ረዝሟል ላለው ምን ትላላችሁ እስቲ እናንተ ድጋሚ ደግሞ ተመልካቾቼ እዛው ዳናይት በሌላ ዘፈን መታልናለች የቀድሙ የፈረስ ጭራ አሁን የለም እና ተመልካቾቼ አሁን ትንሽ ቀነስ አርገዋለች እና ተመልካቾቼ ለዛሬ የነበሩኝ ቪዲዮዎች እነዚህ ነበሩ ከዚህ ቪዲዮ በኋላ እንግዲህ ተመልካቾቼ ቻው